አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኡሙ ሱመያ ዩቱብ ቻናል ቤተሰቦች ተከታዮች እንዴት ናችሁ? ደህና ናችሁ? ካሜራማን ትንሽ ተጠቂ ድምፅ አይሰማም እየተባልኩኝ ስለሆነ የቤተሰቦቻችን ደግሞ ሸኳ መቀበል ግድ ነው። ውድ ቤተሰቦቻችን ሰሞኑን እንግዲህ አልሐምዱሊላህ ያው የሆነ ነገር ሲከሰት ከዛም በኋላ ደግሞ ደስታ ይከተላል እና ዋናው ሰብር ማድረግ ነው የሆነ የደረሰባችሁ ነገር ላይ። አልሐምዱሊላህ ዛሬ ያው ጠዋት ላይ ፖስትቼላችሁ ነበረ ማሉማቱን እና በሰሞኑን በሚዲያም ዶክተር ኡመር በደሴ ዩኒቨርሲቲ ሪካርድ በማስፈር አይደል አንደኛው በመውጣት ተሸላሚ ሆኖ ስለተመረቀ ወንድሜ በጣም ደስ ብሎኛል። እንግዲህ በዚህ አጋጣሚ የሁላችሁም ቤተሰቦቼ መልካም ምኞታችሁን ስትገልጹለት እንደነበር አይቻለሁ። አላህ ሱብሃነሁ ወተዓላ የዲኑንም የአዱንያውንም አላህ እንዲወፍቀውና በተማረው ባወቀው ደግሞ እማም የሚያገለግል ሀቅ ላይ የሚሰራ አላህ ያድርገው። እንግዲህ ያው ሰው ልጅ ጥረት አድርገው ለስኬት የሚበቃ ዝም ብሎ አይደለም። የቤተሰብ ተሳትፎ የቤተሰብ እገዛ እንዳለ ሆኖ የራሱ ደግሞ እንዴት ሆነው እንደዚህ ስኬታማ ለመሆን እንደቻለ ከሱ አንደበት ራሱን አስተዋውቆ ይነግራችኋል። ዛሬ እኛም ቤተሰቦቻችንም እናንተም ደስ እንደምላችሁ ተስፋ አድርጋለሁ። እኛም ደስ ብሎናል። ባለፈው ነግሬያችኋለሁ እሱን ለማስመረቅ በተዘጋጀንበት ትንሽ አደጋ ተከስቶ እኛም ለዛም አልደረስንም። አልሐምዱሊላ እንግዲህ አገግመን ደግሞ እሱ በአካል እንደዚህ በማግኘታችን አልሐምዱሊላ ደስ ብሎናል። ዛሬ እስኪ ትንሽ እሱም በነገራችን ላይ ማንኛውም ሰው የሆነ ነገር ስኬታማ ሆኖ ስፖርት የሚሆነው በቀላሉ መንገድ አይደለም። ብዙ ቻለንጆች አሉ። ያንን ቻለንጅን አልፎ እዚህ ደረጃ ላይ ደርሶ ያው ደስተኛ ቤተሰቦቹ ብቻ ሳይሆን ዑማውንም አገሩንም እንደ ሙስሊም ደግሞ የሙስሊሙን ኡማ ከሙስሊሙ ኡማ እንደዚህ አይነት ልጅ መውጣቱ እኛም ብቻ አይደለም ቤተሰብም ብቻ አይደለም አገሩንም ያስደስታል። እና እንግዲህ ስሙን አስተዋውቆ እስኪ እንዴት እዚህ ደረጃ ላይ እንደደረሰ ባጭሩ ለእናንተ ግልጽ ያደርግላችኋል። እናንተም ለምትወዱት ልጆች ወንድሞቻችሁ ምክር የሚሰጡት ሊሆን ይችላል። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. أما بعد السلام عليكم ورحمة الله وبركاته. عمر مفتاح أحمد الدين بارلو بارلو سامن أولو يونيفرسيتي كاسمر ركاتشو تماروش محاكل عندوني يتمر ركوبات بابيتر ريبيل سنو አጠቃላይ ከተመረቁት ተማሪዎች 399 እና 66 ኤችአርች በማምጣት አንደኛ መሆን ችያለሁ። በዛውም ይህን የምትመለከቱት ዋንጫ ከአጠቃላይ ተማሪዎች አንደኛ መውጣቴ እና ይህም ደግሞ ከመማርበት ኮሌጅ አንደኛ በመውጣቴ የተሸለምኩት ሽልማት ነው። ይህ ውጤት በቀጥተኛ ከኔ ስም ጋር ቢያያዝም ያኔ ከኋላ ግን ሲደግፉኝ ሲያበረታቱኝ ሲያግዙኝ የነበሩ ከቤተሰብ ጀምሮ ከወንድም እህት እዛም ከምማርበት ዩኒቨርሲቲ ከማህበረሰቡ በጣም በብዙ ድጋፍ ነው። በእኔ ውጤት ብቻ ይመጣ አይደለም እና ይህ ውጤት የኔ ብቻ አይደለም የኡማው ነው። ሲያግዙኝ የነበሩ ሰዎች ሁሉ ውጤት ነው። በዚህ አጋጣሚ በመንገዴ ላይ የነበራቸው የረዳቸው ሁሉ ሰዎች አላህ ከየር ጅዛችሁን ይክፈላችሁ ማለት ፈልጋለሁ። ከግድቤ እንደሰማችሁት ያው አንድ ሰው ሰክሰስፉል የሚሆነው ለራሱ ብቻ ወይንም በራሱ ብቻ ጥረት አድርጎ አይደለም። የእሱ ጥረት ዋናው መንገድ ማሳያ ቢሆንም የቤተሰብ አለ፣ የጓደኛ አለ፣ የዘመድ አዝማዱ፣ የሀገር የህዝብ ሁሉ አክሎበት ነው እና
በዚያ አጋጣሚ እኔም ሁላችሁንም ላመሰግን ወዳለሁ። ጀዛኩሙላሁ ኸይራን። አንድ ሰው ጥሩ ደረጃ ላይ ሲደርስ ማበረታታት ወደ ጥሩ መንገድ ላይ ሲሆን ለሁላችንም ነው። ለአንድ ሰው ብቻ አይደለም፣ ለራሱ ብቻ አይደለም፣ ለኡማው፣ ለሀገሩ፣ ለህዝቡ ነው። እና እንደዚህ አይነት ወንድምን አላህ ስለሰጠኝ ደስ ብሎኛል። እንግዲህ ያው ማሻአላህ ምትሉ ተስፋ አድርጋለሁ። እሱም በተማረ ደግሞ ሀቁን ጠብቆ የሚያገለግል እና በዲኑም ደግሞ ጠንካራ ሷሌ ልጅ ሆኖ እንግዲህ አሁን ከአሁን በኋላ የሚጠብቀው ብዙ ቻሌንጆች ሊኖሩ ይችላሉ። እዚህ ላይ ብቻ መድረስ አይደለም የሰው ልጅ አላማው። እንግዲህ ያው ይቀጥላል እና እናንተም በዱዓ እገዙ እንደኮራችሁበት እና ያው ሰው ልጅ ይደሰታል። ማንም ቢሆን ማንም አንድ የራሱ ዜጋ በዛ ላይ በተጨማሪ ደግሞ አንድ ሙስሊም ወንድማችሁ ጥሩ ደረጃ ላይ ደርሶ ስታዩ ከምንም በላይ ከምንም በላይ እንደሚያስደስታችሁ ምንም ጥርጥር የለውም። ምክንያቱም እኛው ነን የምንጠቀመው፣ እሱ ብቻ አይደለም በእውቀቱ። እሱን ስናገኝ የሆነ ነገር እንደምንጠቀም ሁላ ስናጣም እንደዛ ነው እና ማበረታታት ትልቅ ደረጃ ላይ ከአሁን በኋላም ደግሞ ያለውን እንዲደርስ እና እሱም ደግሞ አማና ተሸክመዋል። ኡማውም ህዝቡም ትምህርት ቤቱም ለዚህ አንጽተው ያደረሱት ቤተሰቦቹ ከእሱ የሚፈልጉት ነገር አለ። ያንን አማናም ለወንድሞቹ ሼር በማድረግ የሄደበትን መንገድ እሱን ሰክሰስፉል ያደረገበትን መንገድ እንዲያገኙ ማመላከት፣ ማበረታታት፣ ማስተማር ግዴታው ነው ብዬ ነው የማስበው። እንሻላ እንግዲህ ውድ ቤተሰቦቼ ዛሬ ምናልባት ሰርፕራይዝ ሊሆንላችሁ ይችላል እና በነገራችን ላይ ብዙ እንትን ላይ ስቶሪ ላይ ለቅቄው ወንድምሽ ነው እያላችሁ የነበራችሁ የእናቴ አባቴ ልጅ ባይሆንም የእናቴ እህት ልጅ ወይም የአክስቴ ልጅ ነው። በአንድ በኩል ደግሞ ጥቢ ወንድሜ ነው። ያው ነው ወንድም ጥቢ ወንድሜ ነው። በዛ ላይ የአክስቴ ልጅ ነው። ወንድምም የአክስት ልጅም ነው እና በጣም ደስ ብሎኛል። መልካም ምኞታችሁን ስትገልጹለት የነበራችሁ እኔም አስደስቶኛል። ምክንያቱም እኔም ያ ስሜት ነው እኔ ጋም ያለው እና እኔ ጋር ያለው ስሜት እናንተ ጋር ስላገኘው እኛ ብቻ አይደለንም ዛሬ የተደሰት ነው፣ መላ ቤተሰብ ተደስቶባቸዋል፣ በሱም ተደስተዋል። እና እንደ ሙስሊም እንደ ቤተሰብ ማንኛውም ሰው ከኮሌጅ እንኳን 2 ዓመት ተምሮ ሲወጣ ሲመረቅ ይደሰታል ሰው ማለት ነው። ቤተሰብ እንደ ኡማ ደግሞ የሚያኮራ ነገር አለ። በቃ ከኡማ የወጡ ልጆች ሙስሊሞች፣ በተለይ ደግሞ ሸባቦች በዚህ ደረጃ ላይ ሲደርሱ ብዙዎቹ እየተቀጠፉበት ያልሆነ ቦታ እየዋሉ በጣም ብዙ ነገር እንሰማለን እናያለን። እና ያንን ሁሉ ነገር እንግዲህ ምናልባት ዩኒቨርሲቲ ላይ ያለው ህይወት በጣም ከባድ ነው፣ ብዙ ነገር ይሰማል፣ ብዙ ፈተና አለ። ያን ሁሉ ነገር አልፎ ተቋቁሞ ያውም በከፍተኛ ውጤት እንደ ወሎ እንግዲህ እንደ ወሎ ዩኒቨርሲቲ በከፍተኛ ውጤት ነው እና ይህንን ውጤት ማምጣት ቀላል ነገር አይደለም። እንደ ቤተሰብ ብቻ ሳይሆን እንደ ኡማ እንደ ኢትዮጵያዊ ሙስሊም የሚያኮራ ነገር ነው። ሀቂቃ እንደ ኢትዮጵያ ሙስሊሞች እንደ ወክዬ እኔ ላመሰግን እፈልጋለሁ ማለት ነው። አላህ ይጨምርልህ። በጣም ደስ ይላል። በዚህ አጋጣሚ ለወጣቶች የሆነ መልእክት ብትደርሳለህ እኔ ደስ ይለኛል። እቺ ዝም ብሎ እዚህ ደረጃ አልደረሰም፣ ብዙ ፈተና ይኖራል እና ወጣቶችን ይታወቃል የወጣትነት እድሜ ዲኑም ዱንያም የሚፈልገው ነው። እንደዛም ደግሞ በጣም ብዙ የሚያበላሹ የወጣቱን ህይወት ሊያበላሹ የሚችሉ ወደ ተሳሳተ መንገድ ሊወስዱ የሚችሉትን ወጣቱን ይፈልጋሉ። ወጣቱን የማይፈልግ የለም። በተለይ ደግሞ ከቤተሰብ ተለይቶ ወጣቱ ወደ ዩኒቨርሲቲ ወደ ኮሌጆች ሲገባ በጣም ሊያሳስቱ ወደ ተለያዩ መንገዶች ሊወስዱ የሚችሉ ብልጭልጭ ነገሮች ብዙ ናቸው። ግን አንድ ሰው እኔ እንደማምነው አላማ ካለው የሚሄድበትን መንገድ የሚያውቅ ከሆነ መንገዶች ቢበዙትም እሱ የራሱ መንገድ ለይቶ ስለሚያውቅ ወደ እንደሚሄድ ስለሚያውቅ እነዛ መንገዶች ሊያታሉት እና ወደ ማያን ቦታ ሊወስዱት አይችሉም ብዬ አስባለሁ።
ዋናው ለወጣት አላማ ነው። ዋነኛው የተፈጠረንበትን አላማ ማወቅ ነው፣ አላህን መገዛት። እሱን ካወቅ ማንኛውም ቢልጅ ነገር ሊሻውደን አይችልም። ስለ ዱንያ ስለ ዲን ስንከስብ ደግሞ የቱ ሀቅ ነው የሚለው ወይንም ደግሞ የቱ ትክክለኛ መንገድ ነው የሚለውን መርጠን እንሄድበት ይገባል። ዋናው ነገር አላማ ነው ብዬ ነው የማስበው እኔ። አላማ የሌለው ሰው ሁሉም መንገድ ሊወልድ ይችላል፣ ሁሉም መንገድ ሊወስዶ ይችላል። እኔ ለወጣቶች የሚመክረው ነገር ቢኖር ለዲናችን ለተፈጠርንበት አላማ ትኩረት እንስጥ ወይም ደግሞ ቫሊዩ እንስጥ። በዛ በመቀጠል አላማ ይኑረን፣ ወዴት እንደምንሄድ ለምን እንደምንኖር ማወቅ አለብን። ሶስተኛ ደግሞ ለጊዜ ህይወታችን ውስጥ ለጊዜ ቫሊዩ መስጠት በጣም ትልቅ ነገር ነው። ጊዜያችንን በተለይ ውዱን የወጣትነታችን እድሜ ዝም ብለን በማያም ቦታ ማሳለፍ የለብንም። የሚጠፉትን ሽርፍራፊ ሰከንዶች ሊያሳዝኑ ይገባል። እነሱን ተቆጣጥረን አስበንበት ነው ኢንቨስት ማድረግ ያለብን። እኔን ውጤታማ አደረገኝ ብዬ የማስበው ጠንክሬ መስራቴ እና ለጊዜ ቫሊዩ መስጠቴ ነው። ጊዜም በአግባቡ ነው የምጠቀመው። ኖርማሊ አልጨናነቅም። መስራት ያለብኝን ነገር ወይም ደግሞ ዛሬ መስራት ያለብኝን ነገር ለነገ ብዬ አላቆየውም። ምክንያቱም ነገራቶችን ዛሬ መሰራት ያለባቸውን ነገሮች ለነገ ብለን ማቆየት ራሳችን ሸክም ይሆናል። እየተደራረበ መጨረሻ ላይ እኛ ራሳችን ነው የምንጥለው። እኔ ዛሬ መስራት ያለብኝን ነገር አላህ ፍቃድ ዛሬ ነው ለመስራት የምሞክረው። ጊዜም በአግባቡ ነው የምጠቀመው። እንደዛውም ደግሞ ራሴን አላጨናንቅም። መዝናናት ባለብኝ ጊዜ እዝናናለሁ። ለዲኔ ጊዜ መስጠት ባለብኝ ጊዜ እሰጣለሁ። ያ ነው ውጤቴ ወይም ደግሞ የስኬት ምስጢር ብዬ ማስበው። ማሻአላህ በጣም ደስ ይላል። ትልቅ ነገር ነው። ከአሁን በኋላ ያለውን ጊዜን በአግባቡ ተጠቅመ ደግሞ ለኡማውን ጠቃሚ አስፈላጊ ልጅ ለምትወል ምንም አንጠራጠረው። ይሄ ጅማሮ ነው። ኢንሻአላህ ለወደፊቱ ደግሞ የምታኮራን አገርን፣ ህዝብን፣ ኡማ የሙስሊሙን ኡማ ሁሉ የምታኮራ ልጅ አላህ ያደርገን። እንግዲህ እኛም ደግሞ ከሱ የምንማረው ነገር በአሁኑ ሰዓት ወጣቱ ከሱ ተምሮ ደግሞ ብዙ ነገር ራሱን የሚያሻሽል እንደሚሆንም ተስፋ እናደርጋለን። የሆነ ነገር አንቂ ነው። የሆነ ነገር ስናገኝ ለምን እዚህ ቦታ ላይ እኔ ራሴ መድረስ ምን ከለከለኝ? እኔ እንደሱ ሰው አይደለውም ብሎ መልህ እንደዚህ አይነት ስኬታማ ለመሆን መንገድን የሚጀምሩ ወንድሞች፣ ወጣቶች አይጠፉም እና በዚህ አጋጣሚ ወንድሞች ማለት ወጣት እንደ አጠቃላይ ነው፣ ሴትም ወንዱንም ይመለከታል። እኛም ሴቶች እንግዲህ ስንወልድ ልጆቻችንን በጥሩ ተርቢያ ስናሳድግ እንደዚህ አይነት ሰክሰስፉል የሆኑትን ልጆችን ማፍራት በአላህ ፍቃድ ቀላል ሊሆን ይችላል እና አላህ ይፍቀድ። እንግዲህ ዛሬ እንደምትመለከቱት ቤተሰቡ በሙሉ ደስ ብሎታል። በሰላም ወጥቶ ደግሞ መግባት ራሱ ትልቅ ነገር ነው። በሰላም ስለመጣልን እኛም አልሐምዱሊላህ አላህን እናመሰግናለን። ይህንን ሁሉ ስኬት ለዚህ ሰክሰስፉል እንዲሆን ላደረጉት ቤተሰብም ሆነ ጓደኞቹ ከጎኑ የቆማችሁ ሁላችሁ ከልብ እናመሰግናለን። ጀዛኩሙላሁ ኸይረን። ውድ ቤተሰቦች እንግዲህ የዛሬ ቆይታችን ይህን ይመስላል። ዙዙ እስኪ የመጨረሻውን መስኪያ ደግሞ እኔ ምንም የምለው ነገር የለም። ያው እንደ አጠቃላይ ሁላችንም በተለይ ደግሞ የወጣትነት ጊዜ የሚባለው ነገር በጣም ወይ ወደ ጥቅም ወይ ደግሞ ወይ ወደ ኪሳራ ወይ ወደ ውጤት የምንደርስበት ጊዜ ነው እና ስቻለ መጠን ሁላችንም መልካም ነገር ሰርተን የምናልፍ ያድርገን እላለሁ። ከእሱም መልካም ነገር እንደ ተማርን ነው እኔ የሚገባኝ። ደስ ብሎኛል፣ እኔም ስላወቅኩት በዚህ አጋጣሚ በጣም ደስ ብሎኛል። እንደውም ፌስቡክ ላይ ቼ ነው እኔ ይሄ ጀሙ ባለፈው ሳይተሽኝ ነበር የእናንተ ዘመድ ነዋ ምናምን ስልሽ አዎ ስትይኝ ወላሂ በጣም ነው የገረመኝ። ምክንያቱም በዚህ ደረጃ ብዬ አልጠበቅኩኝም ነበረ። እኔ እንደውም እንዲህ ተሸላሚ ነው ምናምን ስትይ ኖርማል ነበር የመሰለኝ እና ስሰማ ብዙ ፔጆች ምናምን ሲቀባበሉት ሳይ በጣም ነው ደስ ያለኝ። እንደዚህ አይነትን ሰዎች ደግሞ በአካል ማግኘት በጣም ደስ ይላል። ለማንኛውም አንተንም እንኳን ደስ አለህ። እማውን በአጠቃላይ የምታገለግል ጥሩ ደረጃ ላይ የተሻለ ደረጃ ላይ ደርሰህ ደግሞ የምናይህ ያድርገን እላለሁ። ምትዋለሽ? እሺ ጀዛኩሙላህ ኸይረን።